ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ እንደምታዩት በጣም ልስልስ ያለ የሚያምር ዳቦ በመጥበሻ በቀላሉ እንዴት እንደምንጋግር እናያለን። ወደ ቪዲዮ ከመሄዴ በፊት ግን ለዚህ ቻናል አዲስ ከሆናችሁ፣ ዛሬ የመጀመሪያ ጊዜ ከመጣችሁ እንኳን በሰላም መጣችሁ። እንደገና ሰብስክራይብ ካላደረጋችሁ ደግሞ ሰብስክራይብ እንድታደርጉና ቤተሰብ እንድትሆኑ ጋብዛችኋለሁ። አሁን ደግሞ ወደ ስራው እንሄዳለን፣ አብራችሁን ቆዩ። መጀመሪያ የሊጡን እርሾ ለመስራት ትንሽ ለብ ያለ ውሃ መጀመሪያ ጨምራለሁ። ከዛ አንድ ሾርባ ማንኪያ የዳቦ እርሾ እጨምራለሁኝ። ከዛ በኋላ እርሾውን ደግሞ ኩፍ እንዲያደርግልኝ ከእርሾው ጋር 2 የሾርባ ማንኪያ ስኳር ጨምርበታለሁ። ስኳር ስንጨምርበት በደንብ እርሾ በደንብ አክቲቬትድ እንዲሆንና በደንብ ቶሎ እንዲነሳ ስለሚያደርገው ስኳር ጥሩ ነው ከእርሾ ጋር መጨመር። ከዛ በኋላ ላስቲክ ነገር ሸፍነውና ለ10 ደቂቃ እስከሚነሳ ድረስ ሸፍኜ አስቀምጠዋለሁ። ዛሬ የምንጋግረው ዳቦ በቀላሉ ማንኛውም አይነት ሰው ሊጋግረው የሚችል ኦቨን ውስጥ ሳናስገባ ብዙም ሳንደክም መጥበሻ ላይ ብቻ ቁጭ አድርገን በቀላሉ የምንጋግረው የዳቦ አይነት ነው። ስለዚህ በዚህ መልኩ ከሸፈንኩት በኋላ 10 ደቂቃ ቆይቷል። እንደምታዩት ተነስቷል፣ ብድግ ብሏል እርሾው። ስለዚህ አሁን ደረቅ ነገሮችን ደግሞ አንድ ላይ ቀላቅላለሁኝ። ያዘጋጀሁትን ዱቄት ኦል ፐርፐስ ፍላወርን የተጠቀምኩኝ ዱቄቱንና ደረቅ ነገሮች የምጨማምራቸውን ደግሞ አሁን አንድ ላይ ቀላቅላለሁኝ። መጀመሪያ ከመቀላቀሌ በፊት ግን ዱቄቱን እነፋዋለሁ። እንደምታዩት 2 ኩባያ ዱቄት ነው የተጠቀምኩት። ከዛ በኋላ የዳቦ ዱቄት ጨምራለሁ፣ ነጭ አዝሙድ ጨምራለሁ፣ ትንሽ ጨምራለሁኝ፣ 1 የሻይ ማንኪያ ነጭ አዝሙድ፣ እንደገና 1 የሻይ ማንኪያ ጥቁር አዝሙድ ጨምራለሁ። እናንተ መጠኑን የፈለጋችሁ ያህል መጨመር ትችላላችሁ። እኔ ቅመም ሲበዛበት ብዙ በጣም ሲበዛ አልወድም፣ ትንሽ ትንሽ ነው መጨመር የምፈልገው። ከዛ በኋላ 1 የሻይ ማንኪያ ቤኪንግ ፓውደር፣ ከዛ እንዲሁም 1 የሻይ ማንኪያ ጨው ጨምራለሁ። በቃ ደረቅ ነገሮች የምጨማምራቸው እነዚህ ነው። እናንተ ግን የፈልጋችሁን አይነት ቅመሞች የምትወዷቸውን መጨማመር ትችላላችሁ። ከዛ በኋላ አንድ ላይ ቀላቀላቸዋለሁ በማንኪያ ነገር። ቅመሞቹን ከዱቄቱ ጋር በደንብ አቀላቀላቸዋለሁኝ። ከዛ ደረቅ ነገሮችን እንደዚህ ካቀላቀልኩኝ በኋላ ቅድም ኩፍ ያደረግኩት እርሾ ላይ እጨምረውና ዱቄቱን አንድ ላይ በደንብ ሽት አድርጌ ማቡካቴን እቀጥላለሁኝ። መጀመሪያ ቀጥታ በእጃችንን ማቡካት እንችላለን። እንደዚህ በስፓቹላ ነገር ደግሞ ማቀላቀልም እንችላለን። ከዛ በኋላ እጄ ሙልጭ አድርጌ ታጥቤያለሁኝ። ትንሽ ውሃ ጠብ እያደረግኩኝ በእጄ በደንብ አሸዋለሁኝ። ልስልስ እንዲልልኝ በደንብ መታሸት ይኖርበታል። ውሃ ጠብ እያደረግኩኝ ሳይደርቅም ሳይለሰልስም መሀል ላይ እንዲሆን የፈለግኩት። ከዛ በኋላ በደንብ ውስጡ ድረስ በደንብ እንዲታሽልኝ መክተፊያ ላስቲክ ነገር አለኝ፣ ስስ ላስቲክ፣ እሱ ላይ አስቀምጥና እንደገና በደንብ አድርጌ እዚህ ጋር አሸዋለሁኝ። ዳቦ በደንብ ቆንጆ ዳቦ የሚሆነው በደንብ ሲታሽ ነው። የዳቦ ሚስጥር ዋና ነገሩ በደንብ መታሸት ነው እና በደንብ ከታሸ በቃ በጣም ቆንጆ ዳቦ ነው የሚሆነው መጨረሻ ላይ። ስለዚህ በምታዩት መልኩ እንደዚህ አድርጌ ሳብሳብ እያደረግኩ በደንብ አድርጌ አሸዋለሁኝ። ስለዚህ አይ ቲንክ አሁን በቅቶታል። ከዛ በኋላ ቅድም ያቦካሁበትን እቃ ከስር ትንሽ ዘይት ፈሰስ አድርጌ በደንብ አስተካክዬ ቁጭ አረገውና እስከሚነሳ ድረስ ጠብቀዋለሁ። ላስቲክ ሸፍናለሁኝ። በደንብ አየር እንዳይገባ ግጥም አድርጌ በላስቲክ ሸፍኝ አስቀምጠዋለሁ። ከዛ እንደምታዩት ከ1-40 ደቂቃ በኋላ እንደዚህ ሆኖ ብድግ ብሎ ተነስቷል። አንዴ መልሸዋለሁኝ። እናንተ አለመመለስም ትችላላችሁ። ከዛ በኋላ መክተፊያ ላይ ትንሽ ዱቄት ነስነስ አድርግና የተነሳውን ሊጥ ከሶስት ቆራርጠዋለሁኝ። አንድ ላይ ሰብሰብ አድርጌ ድስት ውስጥ ነው መጥበሻ ውስጥ ነው እናስገብቼ የምጋግረው ስቆር ሰው እንዲመቸኝ እንደገና ለውበቱም እንዲያምር እና የተነሳው ሊጥ ደግሞ እጅ ላይ ጥብቅ ጥብቅ እያለ ስለሚያስቸግር በደንብ ዱቄት መነስነስ ይኖርበታል። ከዛ በኋላ በምታዩት መልኩ በእጅ እንደዚህ አድርጌ አስተካክለውና እኩል ከሶስት ቦታ በቢላዋ ቆርጠዋለሁ።
ከዛ በኋላ የቆረጥኩትን በክብ በክብ አስተካክለውና በቃ ኦልሞስት ጨርሻለሁኝ። መጥበሻ አዘጋጅቻለሁኝ፣ ድስት አነስ ያለች ድስት አዘጋጅቻለሁኝ። ከዛ በኋላ ድስቴን ዙሪያውን በደንብ ስፕራይ አድርግበታለሁ፣ ወይም ደግሞ በኦይል ነገር እንደዚህ በዘይት ዙሪያውን በደንብ መወልወል ያስፈልጋል፣ እንዳይጣበቅ በኋላ ቶሎ ልቅቅ እንዲልልን ከበሰለ በኋላ። ስለዚህ እንደምታዩት ይህን የአቮካዶ ስፕሬይ መጥበሻውን በደንብ አድርጌ ስፕሬይ አድርገዋለሁኝ። እስከ ላይ ድረስ ሊጡ በኋላ ኩፍ ስለሚል እስከ ላይ ድረስ ስለሚደርስ እንዳይጣበቅ ሁሉም ቦታ ላይ በደንብ ስፕሬይ አድርጌበታለሁ። ዘይት የምታደርጉ ከሆነ ደግሞ በእጃችሁ በደንብ ላይ ድረስ በዘይት በደንብ ድስቱን መቀባት አለብን። ከዛ በኋላ በምታዩት መልኩ እንደዚህ አስቀምጨዋለሁ። ትንሽ ካስተካከልኩት በኋላ አሁን ሊጡ እስከሚነሳ ድረስ ሸፍኝ አስቀምጠዋለሁኝ። ከዛ በፊት ግን በኋላ ስጋግር ሊጡ በደንብ ስለሚነሳና ክዳኑን ሊያጣብቅብኝ ስለሚችል እንዳይጣበቅ፣ እንደገና ደግሞ ለዳቦም ውዝት እንዲያደርገው ትንሽ ዘይት እላዩ ላይ አድርግበታለሁ። እንደምታዩት ዘይቱ ለሁለት ነገር ነው የሚጠቅመኝ። አንደኛ ድስቱ እንዳይጣበቅብኝ በኋላ ሊጡ ከተነሳ በኋላ ስከፍተው ድስቱን ይዞብኝ እንዳይነሳ ዳቦውን ይረዳኛል። እንደገና ለዳቦውም ለጣዕሙም ቆንጆ ነው። ዘይት አድርጋለሁ። በቃ ከዛ በኋላ በደንብ እስከሚነሳ ድረስ እጠብቀዋለሁ። እንደምታዩት ብድግ ብሏል፣ በደንብ ተነስቷል። ስለዚህ አሁን ከዚህ በኋላ የማደርገው ሌላ መጥበሻ፣ ተለቅ ያለ መጥበሻ መጣና እሳቴን ለኩሳለሁኝ። ከዛ በኋላ ትንሽ ሞቅ ካለ በኋላ የቅድሙን መጥበሻ ደግሞ ላዩ ላይ ቁጭ አድርገዋለሁኝ። ይሄ የሚጠቅመኝ ምንድን ነው? ቀጥታ ስትሬት መጥበሻዬን እሳቱ ላይ ካደረግኩት ቀስ ብሎ ስለሚበስል ከስር ያለው እንዳይቃጠልብኝ ያደርገዋል። ስለዚህ እሳቱን እስከ መጨረሻው አላደረግኩትም፣ ሚዲየም ላይ ያደረግኩት። በሚዲየም ስለ 30 ደቂቃ ነው ያስቀመጥኩት። እንደምታዩት በዚህ መልኩ እንግዲህ ለ30 ደቂቃ ቀስ ብሎ ይበስላል። አሁን እንደምታዩት እሳቱ ሞቅ እያለ ሲሄድ በደንብ ተነስቷል፣ ከደብል በላይ ሆኗልና ቅድም የነገርኳችሁ ዘይት ማድረጌ እዚህ ላይ ነው የሚጠቅመኝ። አሁን ራሱ ክዳኑ ራሱ ብከፍተውም አይጣበቅም ከሊጡ ጋርና እንዳያችሁት ወለል ብሎ ነው የሚነሳው። ስለዚህ አሁን በጣም እስከ ላይ ድረስ ተነስቷል። ድስቱን ግን ተለቅ ማድረግ ነበረብኝ፣ ትንሽ አንሶታል ሊጡ። ግን አሁን በመሀል በመሀል እያየሁት ነው፣ ጎኑ ጎኑ በስሏል። እየጠበቅኩት ነው፣ ውስጡን በደንብ መብሰል ስላለበት እሳቱን ቀነስ አድርጌ እስከሚበስል ድረስ በስቲኪኒ ነገር ቼክ እያደረግኩኝ እያየሁት ነው። ግን ሳየው አሁን ውስጡ በደንብ የበሰለ ይመስላልና ለትንሽ ደቂቃ ከጠበቅኩት በኋላ ውስጡ በደንብ ከበሰለ በስቲኪኒ ቼክ አድርጌው ይበቃዋል። ከዛ በኋላ የማደርገው ምንድን ነው? ከላይ ያለው እንዲያበስልልኝ ደግሞ መጥበሻውን አንስቼ ክድን አድርገዋለሁ ለተወሰነ ደቂቃ። ከዛ በኋላ ደግሞ አሁን እንደው ከላይ በደንብ ጠንከር እንዲል ከፈለጋችሁ ደግሞ የነበረው መጥበሻ ላይ ለ1-5 ደቂቃ ገልበጥ አድርጎ ማቆየት ነው። አሁን በስሏል፣ እንዳያችሁት በስቲኪኒ ውስጡን ሞክሬው ብስል ብሏል። ይሄን ይመስላል እንግዲህ እንደምታዩት። በመጥበሻ የተጋገረ አይመስልም፣ የሆነ ድፎ ዳቦ የተጋገረ ነው የሚመስለው እና ልነግራችሁ አልችልም እንዴት እንደሚያምር። አሁን እስኪ ውስጡን ደግሞ እንዴት እንደበሰለ ቆርሼ ላሳያችሁ። እንደምታዩት ውስጡ ክፍት ብሎ ልስልስ ብሎ ነው የበሰለው። እንዳያችሁት እንዴት እንደሚያምር ልነግራችሁ አልችልም። እንግዲህ እንዳያችሁት በድስት ወይም በመጥበሻ ይህን የመሰለ ዳቦ በቀላሉ ጊዜ ሳንወስድ መጋገር እንችላለን ማለት ነው። ምንም አይነት ሙያ የማይጠይቅ ግን የሚጣፍጥ በጣም ምርጥ ዳቦ በቀላሉ መጋገር እንችላለን። ጣዕሙን በጣም ይጣፍጣል እና ትወዱታላችሁ ብዬ አስባለሁኝ። ሁል ጊዜ እንግዲህ አንድ አይነት መንገድ ብቻ መከተል የለብንም። በኦብን ብቻ ወይም በምጣድ ብቻ መጋገር የለብንም። የተለያዩ ነገሮችን እየሞካከርን ላይፋችንን፣ ስራችንን ቀለል ማድረግ ነው እና እንግዲህ ይህንን ለማሳየት ነው ዛሬ ይህንን ቪዲዮ ይዤላችሁ የመጣሁት። ከወደዳችሁት እንግዲህ ይህንን ቪዲዮ እንደተለመደው እንደ ሁልጊዜው አስተያየታችሁ አይለየኝ። እንደገና ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንግዲህ በሌላ በአዲስ ቪዲዮ ደግሞ ወደ እናንተ ተመልሼ እስከመጣ ድረስ ለዛሬ ያመጣሁላችሁ ይህን ይመስል ነበረ። ለሁላችሁም እግዚአብሔር አምላክ ሰላሙን ያብዛላችሁ። ባይ ባይ።